ጋርድም አለኝ ኦፍ ኮርስ መሳራ ጋንና ሰፊ ቤት ነው እንጂ አውርኛ ነኝ እልም ያዝውርኛ ነኝ መነጽሬና አውርቅ አውልቄ ካሜራ እያየ ነው የምናገረው መንሶር በዚህ መንግስት 0% ፌደራል ተደረገ ጎግል ማረክት ይችላልሽ $65,000 በላይ ነው ዛሬ ቢትኮይን ሳይሆን ቢትኮይኖች አሉኝ ሶሻል ሚዲያ ገንዘብ ያሳዩ መስጠት በኔ ነው የተጀመረው ማለት ይችላል ብዙ ገንዘብ ያሳዩ ይሰጣሉ በዛም ቁጥር ደግሞ የማጽበረብረውም አለ ፕራይም ሚኒስቴሩን በጣም በአንደበት መግለጽ በሚከብድ ደረጃ ወዳቸዋል እኔ ነኝ ያልኩ መብቴ ነው መውደደው ሀመር መኪና ነበረች ይሁንች ችግር ነበር አንድ ወቅት ላይ ስለ ሀመር እነቱን ለምናገር ቃል በቃል ክደት ደርሶብኝ ቲክቶክ የሚባለው ፕላትፎርም ለብዙ ኢትዮጵያውያን እንኳን የ5 ሚሊዮን ብር መኪና ገዝቶ መንዳት ይቀርና እንደዛ አይነት መኪና ያለው ጓደኛ እንኳን ይኖርኛል ብሎ ማያስቡ ልጆች ዛሬ መኪና አላቸው በየጊዜው ከጌም ከሚያገኙት ገንዘብ ሶሻል ሚዲያ ቲክቶክ ያለው ሰው ዛሬ $50 እና $100 በቀን መስራት በጣም ሲምፕል ለሰዎች ቅርብ ሆኖች ለተቸገረ ሰው መቆረስ እነዚህ ነገሮች አርጌ ነው ፕሬዝዳንት መሆን የምፈልገው ነኝ በቲክቶክ በፌስቡክ በፌክ አካውንት በመንበሩን ብታይ ከ4-5 ሚሊዮን በላይ ነው መንሱርን አሁን እንኳን ፎሎ እንኳን በትቆጥሪ በፌክና በኦሪጅናሉ ከ5 ሚሊዮን በላይ ነው ያለው በስልምና ያሳዩ መስጠትም ይቻላል ለማስተማር ከሆነ ደብቆ መስጠትም ይቻላል ምናልባት በሌላው እምነት ያሳዩ መስጠት አጥያት ሊሆን ይችላል በጣም የምንወዳቸው ፕራይም ሚኒስቴራችን ለእስልምና እምነት አባቶች የእስልምና እምነት መሪዎች ለመጅሊሱ ለኡማው ሁሉ ኢትዮጵያዊ ናችሁ ያሉበት ጊዜ ነው እስከ 2024 እስከዚህ ሰዓት መንሱር ፕራይቬት ጀት ይለው በቅርብ ጊዜ ግን ይኖራል ለወጣቱ ምን መልእክት አስተላልፋለህ? አሁን አንተ የተጠቀምክበትን ያህል እነሱም እንዲጠቀሙበት ምን መልእክት አለ? እንግዲህ ሶሻል ሚዲያ በተለይ ቲክቶክ የሚባለው ፕላትፎርም ለብዙ ኢትዮጵያውያን ኑሮን የከፈተ እንኳን የ5 ሚሊዮን ብር መኪና ገዝቶ መንዳት ይቀርና እንደዛ አይነት መኪና ያለው ጓደኛ እንኳን ይኖርኛል ብሎ ማያስቡ ልጆች ዛሬ መኪና አላቸው ጠንካራ ጎበዝ ከሆኑ ደግሞ ትንሽ ዲፖዚት ከፍለው በየጊዜው ከጌም ከሚያገኙት ገንዘብ ቤት ሁሉ የሚሰሩ ልጆችን አቃለው ነው በደንብ በዛም አልፎ ደግሞ በቀን ያን ሁሉ ሽብር እየሰሩ ለመጠጥ ለተለያዩ ነገሮች የሚያባክኑ ላልባሌ ነገር እያጠፉ ያሉ ልጆችም አሉ ፕላስ በቲክቶክ በጣም የብዙ እናቶች እንባ ታብሷል ይሄን ማንንም ያጋ የብዙ ሰዎች የኩላሊት ታማሚ ሆነው ተስፋ ቆርጠው 5 አመት 6 አመት ኩላሊት ታመው ተስፋ ቆርጠው ከዚህ በኋላ መዳን አልችልም በቃ ከዚህ በኋላ ሞት ነው የሚጠብቀኝ ያሉ ብዙ እናቶች ብዙ ወጣቶች በጣም ብዙ በሚባል ደረጃ በቀላሉ 3 እና 5 ሚሊዮን ብር 3 ሚሊዮን ብር በሁለት ቀን በአንድ ቀን ተሰብስቦላቸው ኩላሊታቸው ህክምና አግኝተው ህይወት መኖር ይቻላል ተስፋን ያገኙ ለሌሎች ሰዎች ደግሞ መኖር የጀመሩ ብዙ ሰዎች አሉ። በንግዱ ዓለም ብትወስጂ በጣም ሞቶ የነበረ ቢዝነሳቸውን በቲክቶክ ራሳቸው ፕሮሞት አድርገው ትልቅ ቢዝነስ እየሰሩበት ያሉ ሰዎችም አሉ። በዛም ልክ ደግሞ ክፋትን የሚያንጸባርቁበት መርዝን የሚረጩበት ትውልድን የሚያጠፉበት ሰምቼ ማላቀውን በአማርኛም በኦሮምኛም በሌላም ቋንቋ ማላቀውን ስድቦች የምትሰሚበት ፕላትፎርም ነው። መርጦ ግን የማይቱ ሁኔታ የባለቤት ነው ማለት ነው በተቻለ መጠን ሶሻል ሚዲያ ለበጎ መጠቀም ሶሻል ሚዲያ ቲክቶክ ያለው ሰው ዛሬ $50 እና $100 በቀን መስራት በጣም ሲምፕል ነው ምንም ይሄን ያክል ብዙ ፎሎወርስ አይኖረው ትክክለኛ ነገር አድርጎ መልካም ነገር ሰርቶ ራሱ መጠቀም ይችላልና በዛ ነገር ራሳችሁን ሞር አፕግሬድ እንድታደርጉ የምን መልእክቴን አስተላልፋለሁ ከዚህ በፊትም አሁንም ወደፊት ፕሬዝዳንት ሆናለሁ እኛል በምን መልኩ ነው ፕሬዝዳንት ሆናለሁ ብለ በርግጠኝነት እየነገርከን ያለው የፖለቲካ ፓርቲ ሳይሆኑ ወደ እንደዚህ አይነት አቅጣጫ ስለማይከድ አንተ የፖለቲካ ፓርቲ ውስጥ አለህበት ካለህስ የማን ተከታይ ነህ እኔ የማንም የፖለቲካ ፓርቲ ውስጥ የለሁም እሺ ፖለቲከኛም አይደለሁም ፖለቲከኛ ሰዎች እውቀት ያላቸው ናቸው ብዬ ስለማስብ ለምን ፖለቲካ እውቀት ይፈልጋል እንደኔ አመለካከት ፖለቲካ ማወቅ ይፈልጋል ብዙ ማንበብ ይፈልጋል ስለ ፖለቲካ መኖር መቻል አለብሽ እንጂ ዝም ብሎ ሰው ከመሬት ተነስተው ፖለቲከኛ መሆን የለበትም ለምን ከመሬት ተነስተው ፖለቲከኛ ሆነ ማለት ሳያቅ የሚናገረው ነገር ብዙ ትውልድ ያጠፋል ብዙ ሰው ችግር ውስጥ ሊከት ስለሚችል መጀመሪያ ማወቅ አለበት መማር መቻል አለበት
ፍላጎቱ ስለሌለኝ እኔ የፖለቲካ እስካሁን የፖለቲካ እውቀት እንዲኖረኝም ምንም በር አልከፈትኩም። በምን መልኩ ነው ፕሬዝዳንት ነው ሆናለሁ ብለህ የምታስበው? የምትዩን መልስ ለመመለስ በሁለት ኦፕሽን ነው። አንደኛውና ትልቁ ነገር ቀደም የነገርኩሽ መልካም ስራዎችን በመስራት ማህበረሰቡ ወዶኝ በግል ተወዳድሬ ምናልባት በሚቀጥሉት 10 አመታት ያለው መንግስት በግል ተወዳድሮ ፕሬዝዳንት መሆን ይቻላል የሚል ፍቃድ ከፈቀደ ህገ መንግስቱ ላይ የጸደቀ ነገር ካለ መንሱር በሰዓቱ ተወዳድሮ ባለው ሶሻል ሚዲያ እውቅና በጎ ነገር በመስራት መልካም ነገር በመስራት ሆስፒታሎች ኑሮኝ ትምህርት ቤቶች ኑሮኝ ማህበረሰቡ ስር ውስጥ ገብቼ አገልግሎት ሰጥቼ ሰርቪስ መስጠት ጥሩ ነገር ማድረግ እነዚህ ነገሮች ካረኩ በኋላ ማህበረሰቡ በግል ወዳደረና ፕሬዝዳንት ይሆንልን የሚል ነገር ይኖራል። በነገራችን ላይ ስለዚህ የፕሬዝዳንት ስራ ይሄ ነው ይያልከኝ ነው ይሄ ነው ያልኩሽ አይደለም መንሱር የሚመጣበት መንገድ ይሄ ነው እሺ በግል ተወዳድሮ መምጣት እንጂ ፖለቲከኛ ሆኖ መምጣትን አይደለም። ሌላው ምንድነው የሁለተኛው ደግሞ ቀደም ያልኩሽን መልካም ስራዎች ሆስፒታል መገንባት መልካም ንግግር ፖዚቲቭ ኢነርጂ ለሰዎች ቅርብ ሆኖ ለተቸገረ ሰው መቆረስ እነዚህን ነገሮች አርጌ ነው ፕሬዝዳንት መሆን የምፈልገው ነው። ፕሬዝዳንትነቱ ባይሆን ይሄ ሰራዋቸው ስራዎች ለኔ ስኬት ነው ብዬ ነው ማስበው። አንድም በዚህ ጎን ነው ማየው አንድም ደግሞ በቲክቶክ በፌስቡክ በፌክ አካውንት በመንበሉን ብታይ ከ4-5 ሚሊዮን በላይ ነው መንሱርን አሁን እንኳን ፎሎ እንኳን ብትቆጥሪ በፌክና በኦሪጅናሉ ከ5 ሚሊዮን በላይ ነው ያለው። የራሱን ይባላል እውነት ነው ብዙ ሰዎች እንደ እኔ አንድ ቲክቶክ ብቻ ነው ያለኝ ከአንድ ቲክቶክ ውጪ የለኝም። መንሱር ጀማል ይባላል ጥቅም ለማግኘት ነው የተለያየ ከፈተው ይባላል። እንዴት አርግሽ አንደል ታርጊዋለሽ? በጣም እኮ ይከብዳል። ከ400 በላይ ነው እኮ ፌክ አካውንት ያለው። 400 ራሱ የኔን ቪዲዮ ወስዶ ወዲያው ፖስት ያደርጋል። ለምን? እውነት ለማስመሰል። ባይ ኤኒሚስ ቲክቶክ ተጠቃሚ ሰው ከ1.5 ከ1.6 እየደረሰ ነው አሁን 1 ሚሊዮን 500 ሺህ በላይ ያለው ነው የኔ ትክክለኛው አካውንት። ከዛ ውጪ ያለው ግን ፌክ አካውንት ነው። ነገር ግን ግራም መፈሰቀኝ ወይ ፌኩን ፎሎ አርገሽዋል ወይ ኦሪጅናሉን ፎሎ አርገሽዋል ማለት ነው ቲክቶክ ላይ ያለ ሰው ከሆነ። ስለዚህ እነዚህ ፎሎ የሚያረጉኝ ሰዎች ህልም እንዲኖራቸው ጎል እኔ እቅድ የሌለው ሰው ራይ የሌለው ሰው ጎል የሌለው ሰው ባዶ ነው ብዬ ነው ማስበው። ህይወቱ ባዶ ነች ብዬ ነው ማስበውና መንሱር ያ 10 አመት እቅድ ይዟል እኛ ፎሎ እናደርገው ሰው እኛስ የስንት አመት እቅድ ማስቀመጥ አለብን? ዛሬ ዲፕሎም ካለኝ እንዴት አርጌ በስንት አመት ውስጥ ማስተርስ ይዛለው? ዛሬ ማስተርስ ካለኝ እንዴት አርጌ ወደ ፒኤችዲ ሄዳለው? ዛሬ ትንሽ ሱቅ ካለችኝ እንዴት አርጌ ሱፐርማርኬት አረጋዋለው? ዛሬ ወርቅ ካረኩ እንደ መንሱር እንዴት አርጌ ዳይመንድ አረጋለው ብሎ እንዲያስብ ህልም እንዲኖረው እቅድ እንዲያስቀምጥ እያስተማርኩት ነው እንጂ ዛሬ መንሱር ፕሬዝዳንት ነው። ትረስት ሚ ዛሬ ምኖረው ፈጣሪ ተመሰገነ ይሁን አልহামዱሊላህ የፕሬዝዳንት ላይፍ ነው ምኖረው። ጥሩ መኪና ነው ምነዳው። ጥሩ ጓደኞች አሉኝ። ጥሩ ምግብ ነው ምበላው። ለሰውነቴ ዳይት የሚጠቅመኝ ነገር ነው ማደርገው። ክብርት ካላቸው የሚለየው ነገር በጋርድም አለኝ ኦፍ ኮርስ መሳራ ጋንና ሰፊ ቤት ነው እንጂ ፈጣሪ መስገን ዛሬ መንሱር ፕሬዝዳንት ነው። እያንዳንዱ ማደርገው ነገር በምክንያት ነው ልልሽ ፈልጌ ነው። አመሰግናለሁኝ። የሀብት ምንጭህ ምንድነው? ጉረኛው መጣ ኡ ሊጎረረብን ነው አቤት ጉራ በባዶ ኪስ ዝም ብሎ እኮ ነው የሚልም እጅግ በጣም ብዙ ትችት ያዙ አስተያየቶች ይሰጣሉና እንደዚህ አይነት አስተያየቶች ያንተ ውስጣዊ ስሜት ምንድነው? ምላሽህስ? የሀብት ምንጭህ ምንድነው? አዎ ወደ ሀብት ምንጩ ሳንሄድ ጉረኛ ለሚለው መልስ አዎ ጉረኛ ነኝ። እልም ያል ጉረኛ ነኝ። ለምን በይኝ። ለምን ጉረኝነት እኔ በማየው መልኩ ጉረኝነትሽ የሚታወቀው የሆነ ደረጃ ስትደርሺ ነው። ምንም ነገር ሳይኖርሽ በዜሮ ሌቭል ሰው ጉረኛ ነው አይልም ማንንም ሰው። ወይ በጣም የሚያምር ልብስ በለብሰሻል፣ ወይ ጥሩ መኪና ኖሮሻል፣ ወይ ደግሞ ንግግርሽ ለሰው ልጅ ምክንያት እየሆነ ነው ማለት ነው። ለሰው እየኖርሽ ነው ማለት ነው። የሆነ ነገር ስቴፕ አልፈሻል ማለት ነውና ጉረኛ ነስሉኝ አሁንኝ ነው ማለትቸው። ሪያሊቲው ግን እውነቱን ለመናገር በጣም ጉረኝነት ይቀርና በእኛ መጻፍ በነገራችን ላይ ጉረኝነት ሳይሆን ክብርያ የሚባል ነገር አለ። ይሄ ክብርያን በምን መልኩ ልገልጸው እንደምችል አላቀም። ኤኒዌይ እንደዚህ ነው ብዬ ቃል በቃል መግለጽ ስላልቻልኩኝ ነውና
ጉረኝነት ሰዎች ለሰዎች የምሰጠውን ክብር ሳሳንስ ከሰዎች ጋር ያለኝን ነገር ሳወርድ ነው ሰው ጉረኛ ነው በቃ ይሄ ዝም ብሎ ነው የሚያወራው ሌላኝ የሚችለው ሪያሊቲ ላይ ስንወስድ በጣም በጣም ሃምብል ሰው ነኝ እኔ በጣም ሰው ሞድ ሰው ማከብር ሰው የምትዩ ሰው ያለበት ሰው ነው መንሱር መንሱር በጣም ሰው ነው ለሰው ያዝናል መንሱር ሰው ነው የተቸገረን ሰው ማገዝ ይፈልጋል መንሱር ሰው ነው በመንሱር ሰበብ የሆነ ነገር ከፈለገ ያ ሰው ምክንያቱን የማሳለፍ ፈልጋለሁ ሰው ስለሆንኩኝ ብዙ ሰዎች በዚህ ዘመን ሰው ናቸው እንጂ ሰው አይደሉም መንሱር ግን ሰው የሆነና ሰው የሚሆነውን ፕሪንሲፕል ተቀብሎ እየኖር ያለ ነው ስለዚህ ይሄን ሰው ጉረኛ ልትይወት ሺም ጉረኛ የሚሉኝ ሰዎች ቀደም እንዳልኩሽ የኔን ሽቶ መቀባት አይናቸው ላይ ሳልቀባ ራሴ ላይ በተቀባውት የሚናደድ የሆነን ጤነኛ ሆነሽ መሄድሽን መልካምነትን ስታወሪ ለሀገርሽ ተስፋ አላት ኢትዮጵያ ስቲ እንዲህ የፈረረሰ ላለ ሀገር እንዴት ተስፋ ያወራብኛል ብሎ ኔጌቲቭ ነገር የሚያስብ ካልሆነ በስተቀር በጤና በኖርማል አይምሮ ያሉ ሰዎች ጉረኛ ነህ አይሉኝም ግን መንሱር ጉረኛ አይደለም ያብት ምንጭ ለሚለው እኔ ቀደም አገር ቤት ጀምሬ ከ18 ዓመት በላይ እየወረደ እያደገ እየከሰረ እየወደቀ እየተነሳ ያለ የቢዝነስ ታርጌት አለኝ ከ12 13 ዓመት በላይ ንግድ ፍቃድ በስሜ ተመዝግበዋል ገቢዎችም ያቃል ቼክ ማድረግ ይቻላል ነገር ግን ብዙ ሰዎች ያብቱ ምንጭ ከለውጥ ጋር የተገናኘ አድርጎ ነው የሚያስበው በጣም በኮንፊደንስ መነጽሬን አውልቄ ካሜራ እያየ ነው የምናገረው መንሱር በዚህ መንግስት 0% ፌቨር አልተደረገለትም በራሴ ነው የምኖረው በራሴ ነው የምሰራው ፌቨር ተደርጎልኛል ብዬ ማስበው ቢያንስ መብቴን ሰው እየነካው አይደለም ሳስት ስለዚህ ምልልሽ ፈልጌ ነው ሰዎች የሚያገናኙት ስለ ኢትዮጵያ ተስፋ ስታወሪ ስለ ሀገራችን መልካምነት ስታወሪ ስለተሰሩ ያሉትን ፕሮጀክቶች ስታወሪ ቀጥታ ወስደው ከመንግስት ጋር ነው የሚያገናኙሽ መንግስት ነው ይሄን ያመጣው መንግስት ነው ይሄን ያስቀመጠው መንግስት ነው የሚያግዘው ይሉኛል 0% ነው የምነግርሽ 0 የነበሩኝን ያሉኝን ፕሮጀክቶች እኔ ኢኮመርስ ሰራለሁ ከስፔሻሊ ከኢንተርኔት ከሶሻል ሚዲያ ጋር የተገናኘ ነገር ሆኖ ግን ለትውልድ የሚጠቅም ከገቢዎች ጋር ኮኔክት የሚያደርግ አንቺ በየቀኑ ከፍለሽ ከምትጠቀሚው ደረሰኝ ጋር የተገናኘ በየቀኑ ብዙ ብር ሊያመጣ የሚችል ትውልድ የማይጎዳ ግን በቀን 1 ሚሊዮን ብር ለዜጋ ሽልማት የሚሰጥ ፕሮጀክት እንኳን ይጄ ይሄው ስንት ወሬ እስከዛሬ ድረስ መፍትሄ አላገኘው ልጅ የፈለኩት ምንድነው የተደረገልኝ አንድም ፌቨር የለም ቲክቶክ ኢትዮጵያ ውስጥ ከመጣና ካወቅን 3 አመት ወይ 4 አመት ነው እኔ ከ3 አመት በኋላ ነው የተቀላቀልኩት ነገር ግን በቲክቶክ እኔ በቅስል ለውጡም ሲመጣ እኩል ሆነ ከዛ በኋላ ደግሞ ፖዚቲቭ ነገር ሳወራ እኩል ሆነ ለዛ ነው እንጂ ቀደም ጉረኛ ነው የሚሉሽ ያብቱ ምንጭም እንደዚህ የሚያስጨንቃቸው ይሄ ነው ከዛ በተረፈ ግን የነበረኝ ቢዝነስ በተጨማሪ ደግሞ እንዳልኩሽ ከኢኮሜርስ ጋር የተገናኘ ቢዝነስ ነው የምሰራው ቢትኮይን የሚባል ነገር አለ ሁሌ ነው ማወራው 1000 ዶላር በነበረ ሰዓት ነው የገዛሁት ጎግል ማረክ ትቻለሽ ከ65000 ዶላር በላይ ነው ዛሬ 72000 ዶላር ገብቶ ነበር ከ3 4 ቀን በፊት ከሳምንት በፊት ራሱ በ1000 ዶላር የተገዛ ቢትኮይን ሳይሆን ቢትኮይኖች አሉኝ ነኝ ስለዚህ ፈጣሪ ተመሰገነ ይሁን ከኢኮሜርስ ጋር ያለ ነገር ስለሆነ የሚታይ ነገር ስለማያዩ ነው የሚናገሩት ግን ዚጋ ባለኝ ስልክ በጣም ብዙ የሚባል ብዙ ብር ሊያወጣ የሚችል እዚህኛው ስልክ ውስጥ ግን አይደለም ሌላ ስልክ ነው እሱ ሌላ ቦታ ነው የሚቀመጠው ደግሞ ይሄ ስልክ ነው ብሎ መጥቶ እና በኢኮሜርስ ጋር የተገናኘ ቢዝነስ ስለምሰራ ብዙ የሚታይ ነገር ስላልሆነ ነው ሰዎች እንደዛም ቢሉት ለማለት ያክል ነው ዓለም ውስጥ ያሉ በጣም ቶፕ ቢሊየነር የሚባሉ ሰዎች በጣም ብዙ ህንጻ ኑሯቸው ወር ደግሞ በጣም ብዙ ነገር ኑሯቸው ወይ ገልባጭ መኪና ወይ ተሳቢ ቦቴ ወይ የሆነ ምናምን ኑሯቸው እንዳይመስልሽ በጣም ቢሊየነሮች ሞባይላቸው ላይ ብዙ ቢሊየን ዶላር ይዘው እንቀሳቀሳሉ ቶፕ ቢሊየነር የሚባሉ ኢትዮጵያ ዓለም ላይ ደግሞ አሁን ትራዲሽናል ቢዝነስ የሚሰሩ ሰዎች ሳይሆኑ ከኢኮሜርስ ጋር የተገናኘ ከክሪፕቶ ጋር የተገናኘ የነ ፌስቡክ መስራቾች እነ ትላልቅ ሚዲያ ፕላትፎርም መስራቾች ከኢንተርኔት ከጎግል ጋር ከክሪፕቶ ጋር የተገናኘ ዓለም ላይ እንኳን ቶፕ ቢሊየነር የሚባሉትና ለዛ ነው ሰው ያንን የገንዘብ ምንጩ ምንድነው ይሄ ሰው ብሎ በጣም የሚያስጨንቀው ነገር ግን መንሱር ያንን ይሰራል እንደ ትራዲሽናልም ኮንሰልታንስ ካምፓኒ ያለን
ዴሊቨሪ አለን ፉድ ዴሊቨሪ እንሰራለን ትላልቅ የከተማ ላይ ያሉትን የተለያዩ ህንጻዎችን ማኔጅ የሚያደርግ ካምፓኒ አለን በተጨማሪው ደግሞ ኦንላይን እናስተምራለን 6 7 ድርጅቶች አሉን እነሱ ናቸው ያው እነዚህ ደግሞ ሲጀመር ሀብት ምንጩ ምንድነው ብሎ የሚጠይቀው ሰው እነዚህ ማይታ ይፈልግም ለምን ተዘክቶበታላ በኔጌቲቭ ኢነርጂ ስለሚሆን ስለሚያስብ መንሶርን ምንድነው የሚሰራው እስቲ ለምን ጎግል አላረግም ብሎ እንኳን ቼክ አያረግም ያው ያቺ ኔጌቲቭ ነገር ስላለች ወደዛው ይሄዳልና ያለ ማለት ያክል ነው እሺ አመሰግናለሁ ይሄን አንተ እየሰራ ያለው ቢዝነስ ብዙ ማለት ይቻላል ከላይ እስከታች ባውንሳ ስልክ እጁ ላይ የሌለ ሰው የለም አዎ ይሄንን ስልክ ተጠቅሞ የተሻለ ደረጃ እንዲደርስ ሀገር ወገኑን እንዲረዳ እንዲጠቅም አንተ የሄድክበትን መንገድ በምን መልኩ አሳይተሃል ጠቁመሃል አስተምራሃል ወይ አዎ በጣም ጥሩ ጥያቄ ነው እንግዲህ ምንድነው እኔ የመጀመሪያ ማለት ይችላል የመጀመሪያው በቲክቶክም ዓለም ሰዎች ሰው ሲረዱ ዛሬ 2 3 አመት በአንድ እናት እንደዚህ ገንዘብ ያሳየው ሰጥቼ ያ ቪዲዮ ከ2 ሚሊዮን በላይ ሰው አይቶት ከ2 300 ሺህ በላይ ኮሜንት ከግማሽ በላይ የሚራገም ከግማሽ በላይ ቀደም እንዳልሽው ጉረኛ ሚል ከግማሽ በላይ ደግሞ በቃ ያለው ነው የሰጠው መልካም ስራ ነው የሰራው የሚል በፖዚቲቭ የሚያይ ሰው በሶሻል ሚዲያ ገንዘብ ያሳዩ መስጠት በኔ ነው የተጀመረው ማለት ይቻላል ከዛ በኋላ በታይ አሁን ብዙ ሰዎች ብዙ የቲክቶክ ተጠቃሚዎች ብዙ ገንዘብ ያሳዩ ይሰጣሉ በዛም ቁጥር ደግሞ የማጽበረብረውም አለ ግን ስቲል ለብዙ ሰዎች እየደረሱ ነው ለብዙ ሰዎች በረከት እየሆኑ ነው እና እሱ ላይ በተጨማሪ እኔ ምንድነው ያረኩት ሮብና ሀሙስ ቢሮ እንዲመጡ አይዲያ ካላቸው አይዲያቸው ላይ ኢንቨስት አድርጊ አብረን እንሰራ የግድ የ100 ሚሊዮን ብር ኢንቨስትመንት መሆን የለበትም የግድ እንደ ትላልቅ ተቋም ይሄን አክል ሚሊዮን ብር ለስታርታፕ አውጥቻለሁ ብዬ ቴሌቪዥን ላይ ወጥቼ ማሳየት አይጠበቅብኝም ካንድም 2 3 4 5 6 የሚሆን ኢትዮጵያ ውስጥ አሉ ከሚባሉ የመንግስት ቻናል ኢቲቪ እያንዳንዱ ቢሮአቸውን ሄዶ አይቶ ጎብኝቶ አይዲያችንን አምጥተን መንሱር ኢንቨስት አርጎልን ይሄው ዛሬ አብረን ሀብታም እየሆንን ነው ያሉ ብዙ ወጣቶች ተፈጥሯል እነሱን መፍጠር ነው እኔ የምፈልገውና አይዲያ ላይ ኢንቨስት እናረጋለን በፖዚቲቭ ኢነርጂ የተሞላ ወጣት ሲኖር እነት አብሮ ለመስራት አብሮ ለማደግ የሚፈልግ ወጣት ሲኖር አብሬ ሰራለሁ ሐሳባቸውን አዳምጣለሁ እንደገናም ደግሞ በትንሽ ኢንቨስትመንት ሰርቶ መቀየር እንደሚችሉ እነግራቸዋለሁ ኦኬ መንሱር ይሄን አክል ትንሽ ብር አለችን ስራው ግን እቺ ብር ትጎልናለች ብሎ ሲመጡ ደግሞ በስጦታም በብድርም ብድር ማበደር አይቻልም ከባንክ ውጪ ማበደር አይቻልም ግን 50 ሺህ ሊሆን 10 ሺህ ሊሆን ይችላል 20 ሺህ ሊሆን ይችላል እየሰጠሻቸው እንዲመልሱ ግን እኔ አልቀበላቸውም ከማንም ወስጄ አላቅም እስካሁን ድረስ የራሳቸውን ኑሮ እንዲኖሩና ቢያንስ ራሳቸውን እንዲለውጡ በብዙ መልኩ ምክንያቱኛለሁ ቲክቶክ ላይቭ ላይ ቢያንስ በሳምንት 6 ቀን 7 ቀን እገባለሁ ለአንድ ሰዓት ወይ ለሁለት ሰዓት ሞባይል ካርድ ሰጣለሁ ለተማሪዎች ብር ያሳየው መቁጠር በትክክል ይቆጥሮ ያገኘን ሰው 500 ብር 1000 ብር ሸልማለሁ ይሄን ሳውራሽ በነገራችን ላይ መንሱሩን በቲክቶክ ስለሚያክሰው ይሄን የተሸለመ ሰውም ሊሆን ይችላል እያየን ያለው እና ውሸት ነው የምትዩ ነገር አይደለምና ያንን ነገር አድርጋለሁ ወጣቱ ማህበረሰብ እኔ ትልቅ ነገር አድርጌያለሁ ብዬ ማስበው ፖዚቲቭ ኢነርጂ እንዲኖራቸው በቃ ተስፋ እንዲኖራቸው በትንሽ ነገር ሰርቶ መቀየር እንደሚችሉ የጀበና ቡና በ20ና በ30 ሺህ ብር ጀምራ በቀን 500ና 1000 ብር መስራት እንደምትችል ለሴት እህቶቻችን እየነገርኩ የሚጎላቸውን ብር ደግሞ የተወሰነ ነገር እየጨመርኩኝ 10ም ሰው ይሁን 5ም ይሁን 100ም ይሁን 30 እያደረኩ ነው ያለሁት እና ይሄ ለወጣቱ ምን አድርጋል ከሚለው ነገር ጋር ይሄ ሊመልስ ይችላል ሁለተኛው አሊያንስ ፎር ቺልድረን የሚል ኤንጂኦ አለ ይሄ ኤንጂኦ ለ350 ተማሪ በየአመቱ ስክሪፕቶ ይገዛል ደፍተር ይገዛል ልብስ ይገዛል ያስተምራል ማለት ነው በቋሚነት ኦልሞስት ከአምስት አመት በላይ በራሴ ነው ያደረኩት አሁን ግን ዘንድሮ ወደ ሶሻል ሚዲያ መጥቼ እናንተ ማግዙኝ ይሄ እንጂው አለ ብዬ አቀረብኩ እነቱን ለመናገር 1% እንኳን ምንም አይነት ድጋፍ አላገኘንም ይሄንን ድጋፍ ለምን አላገኘንም ብዬ ኮምፕሌን ላረጋ አይደለም ግን
ቢያንስ በዚህ በኩል ደግሞ ለኤንጂኦ ለ350 ተማሪ ዛሬ ደፍተር ገዛሽ ማለት ገጠር ከተማ እናልባት ከተማ ላይ ያለ ሰው ምንም ላይመስለው ይችላል። ገጠር ግን አምስት ልጅ ያላት እናት ዛሬ ለአምስቱም አንዳንድ ሺህ ብር አውጥታ መግዛት አትችልም። አንደኛው ተማሪ ሂዶበት ሲመጣ ከሰዓት ደግሞ ያን ወስዶ የሚሄድበት አከባቢ ላይ ወርደን ነው ለእያንዳንዳቸው ስክሪፕቱና ደፍተር ገዝተን ሰጥተን ትምርታቸውን እየተማሩ ያሉትና ይሄ ለኔ ትልቅ እርካታ ነው፣ ትልቅ መንፈስ እርካታም ነው። ይሄን የሚያይ ሰውም ደግሞ ነገ ሞቲቬት ሆኖ ተነሳስቶ ሌላውንም ሰው እንዲያግዝ እያደረኩ ነው ማለት ነው። እጅግ በጣም አመሰግናለሁ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች በሙሉ በዓሉ የሰላም የደስታ እንዲሆንላችሁ እንመኛለን። ከሌሎች በዓሎች ይሄ በዓል ለየት የሚያደርገው ምንድን ነው? እንግዲህ ከሌሎች በዓል የዛሬውን በዓል ለየት የሚያደርገው ምንድን ነው? ብዙዎቻችን የእስልምና እምነት ተከታዮች አልሐምዱሊላህ የተጠቀሙበት ሰዎች ብቻ ነው። ይህንን ነገር የተጠቀሙበት ሰዎች 30ውን ቀን በኢባዳ በሰላት 10ውን ቀን ደግሞ ተራዊ ታጁድ 30ውን ቀን ተራዊ አለ 10ውን ቀን ታጁድ በመስገድ ለሊት በማልቀስ አምላካቸውን በመለመን በመጸጸት በፊት አመቱን ሙሉ 11 ወር ሙሉ የሰሩትን አጥያት አምላክ እንዲምርላቸው ለቀጣይም ደግሞ ለሚመጣው እስከሚቀጥለው አመት ረመዳን ድረስ ጥፋት ላለማጥፋት የሚጸጸቱበት ተውባም ያደርጉበት ንስሐ እንደመግባት ማለት ነውና ጸሎትሽን አምላክ እንዲቀበልሽ ያጠፋሽውን ጥፋት ደግሞ እንዲሰርዝልሽ በተጨማሪም ደግሞ እስከሚቀጥለው ረመዳን ድረስ ጥሩ ስራ፣ መልካም ስራ፣ በጎነት፣ መልካምነት ለተቸገረ ሰው በማብላት በረመዳን በጣም ብዙ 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 ነገሮች የሚሰሩ ስራዎች አሉና እኛም አልሐምዱሊላህ እንደ መንሱር በትንሹ በየቀኑ ከ40 እስከ 50 እስከ 100 ለሚደርሱ ሰዎች ኢፍጣር አዘጋጅተን እያበላን እያጠጣናቸው ነበር። ብዙ ጊዜ እኔና አምላኬ ብቻ የምናያቸው በጎ ስራዎች አሉኝ። ሶሻል ሚዲያ ላይ ደግሞ የምፖስታቸው ነገሮች አሉ። ያ 50 50 ሊሆን ይችላል ብዬ ስለምፈራ ለምን ደብቀሽ የምትሰጪውና እያሳየሽ የምትሰጪው አንድ ስላልሆነ፣ ነገር ግን በእኛ መጽሐፍ በእስልምና እያሳዩ መስጠትም ይቻላል። ለማስተማር ከሆነ ደብቆ መስጠትም ይቻላል። ምናልባት በሌላው እምነት እያሳዩ መስጠት አጥያት ሊሆን ይችላል። በእኛ ግን ብዙም ችግር ስለሌለበት እያሳየው እሰጣለሁ። ደብቄም ደግሞ የበለጠ በቃ ከፈጣሪ ጋር ብቻ የሚያገናኘኝ መለመኛ የሚሆነኝ ነገር፣ ለምሳሌ መለመኛ ማለት የሆነ ሰዓት የሆነ ስትረስ ውስጥ ትገቢያለሽ፣ ጌታ ሆይ ይህን እኮ ያደረግኩት ለአንተ ስል ነው እና እባክህን ይህንን የሰራሁትን መልካም ነገር አይተህ ከዚህ ጭንቀት አውጣኝ ብለሽ የምትለምኝበት ስቶር የምታስቀምጭበትን ነገርም የምሰራቸው ብዙ ስራዎች አሉ። በዛ ሁኔታ ነው ያሳለፍነው። በጣም ከብዙ ወንድሞች ጋር የተቀያየም ሰዎች አፎቱ ተባብለን ሰላም የፈጠርንበትና ደስ የሚል ጊዜ ነው ረመዳን የነበረው ማለት ነው። መንግስታችንም በጣም ብዙ ቦታዎችን ለእስልምና እምነት ለመስጊድ መስሪያ የሰጠበት ቤተ መንግስትም ጠርቶ በጣም የምንወዳቸው ፕራይም ሚኒስቴራችን ለእስልምና እምነት አባቶች፣ የእስልምና እምነት መሪዎች፣ ለመጅሊሱ፣ ለኡማው ሁሉ ኢትዮጵያዊ ናችሁ ያሉበት ጊዜ ነው። በእውነት እጅግ በጣም ላመሰግን እወዳለሁ በዚህ አጋጣሚ። በቃ በእንደዚህ አይነት ሁኔታ ነው ያሳለፍነው ለማለት ነው። በጣም ደስ ብሎኛል። የእኔ እናት በዚህ አጋጣሚ እንግዲህ ጠቅላይ ሚኒስትር አብይ አህመድን አንስተሃል እና ባሳለፍናቸው አንድ ሁለት ወራቶች በፊት አዛንና ቅዳሴን በተመለከተ የሁለቱንም እምነት አባቶች በመጥራት ውይይት አድርገው ነበረ። እናም የተለያዩ ሀሳቦች ተነስተው ነበር። እንዴት አዛን ይረብሸናል፣ እንዴት ቅዳሴ ይረብሸናል የሚሉ ቅሬታዎች ሁሉ ሲናፈሱ ነበር እና አንተ ይህን ነገር እንዴት ተመለከትከው? በነገራችን ላይ ፕራይም ሚኒስቴሩን በጣም በጣም በአንደበት መግለጽ በሚከብድ ደረጃ ወዳቸዋለሁ። እኔ ነኝ ያልኩት፣ መብቴ ነው መውደድ ደግሞ። ለምን መሰለሽ? ብዙ ጊዜ ቲክቶክ ላይ ከፍተኛ ውይይትም ይኖረናል እንደዚህ አይነት ነገሮች ላይ። ወዳቸዋለሁ ሲል ለምን ትወዳቸዋለህ ብሎ ደግሞ የሚከራከርሽ ሰው ብዙ ሰው ስላለ ማለት ነው። እና እምወዳቸውም ደግሞ ለምንድን ነው ምልሽ፣ የሚያስተላልፉትን ብዙ ጊዜ የሚናገሩትን ስብሰባቸውንም በቲቪ እከታተላለሁ እሰማለሁ። እና ይሄ አሁን ያልሽው የአዛንና የቅዳሴ ኦር ደግሞ ያኛውን ቃል በቃል ይረብሻል የሚል ወርድም አልተናገሩም። እውነቱን ለመናገር እኔ የሰማሁት ጠያቂ ነበረ፣ እንደዚህ አይነት ችግሮች ተፈጥረዋል። አሁን ለምሳሌ ወደ ኮምፕሌን ልንወስደው የምንችለው እሳቸው
ይሄ ጥያቄ ሳይቀርብ ዝም ብሎ ቢያወሩ ኖሮ ምን አስበው ነው እንዴ? አዛል ያስቆሙብን ነው እንዴ? የቤተ ክርስቲያንን ትል ያስቆሙብን ነው እንዴ ብለን ልናስብ እንችላለን። ነገር ግን ከነበረው ታዳሚ ለቀረበው ጥያቄ ነው መልስ የሰጡት። እና በምን አንግል ነው መታየት ያለበት? እንደኔ ፖዚቲቭሊ አይተነው እነቱን ለመናገር አዛን ማንንም አይረብሽም። ስብከትም ደግሞ ዝማሬም ደግሞ ሰው አይረብሽም። ቅዳሴ ሰው አይረብሽም። ግን ምንድነው አንዳንድ ቦታዎች ላይ ካቅም በላይ የሆነ አይነት ድምጾች አሉ። እነቱን ለመናገር እኔም እንደ ሙስሊም በቃ ይሄ ግርግዳውን ሰንጥቆ የሚወጣ አይነት ድምጽ መሆን የለበትም። በቃ አዛን በቃ ደስ የሚል ድምጽ አለ፣ ቅዳሴ ደስ የሚል አለ። ምንድነው መሰለሽ የሆነ እንትን ካለ የፉክክር አይነት ቤት ሳይሆን ደስ በሚል አይነት መልኩ ቢወጣ ችግር የለበትም። እሳቸውም ደግሞ ያሉት ይመስለኛል ብዙዎች መንገድ ላይም በእንደዚህ አይነት ስፒከር ይዘው ስራም እንዳይሰራ የሚረብሹ አሉ። በተጨማሪም ደግሞ ትላልቅ ድምጽ ያላቸውም ስላሉ ከዛ አንግል ነው ብዬ ነው የማስበው። ግን ያው እንደ ግል እንደዚህ አይነት ነገሮች ላይ እኔ እንኳ ኮሜንት ማድረግ አልችልም። ለምን ይሄ የእምነት አባቶች እና መንግስት ተነጋግረው ሊፈቱት የሚችሉት ነገር ስለሆነ ብዙም በዚህ ነገር ላይ ማውራት አልፈልግም። ሀመር መኪና ነበረችህ? አዎ። የሆነች ችግር ነበር አንድ ወቅት ላይ ስለ ሀመር። አዎ። ምን ነበረ? እስቲ ምን ደረጃ አስደረሰ? እኔ በጣም ካለኝ መጥፎ ባህሪና ማስተካከል ከሚገባኝ ባህሪ በጣም ሰው አምናለሁ። በተለይ ሰው ከቀረበኝና ከጓደኛዬ ከሆነ ዛሬ አውቄው ነገ አብረን ምሳ እየበላን ላይፌን በሙሉ ልነግረው እችላለሁ። አንዳንድ ሰው ሲያወራ እንትን ይሆናል ምናምን፣ በቃ ከተግባባሁት ያን ሰው ሙሉ ነገር እነግረዋለሁ። እና በአጋጣሚ የተከሰተ ነገር ነው። እውነቱን ለመናገር ቃል በቃል ክደት ደርሶብኝ ነው። አምኜ ተካድኩ። ከዛ በኋላ ወደ ሌላም ነገር ደርሶ ነበር ጉዳዩ። ነገር ግን መተው ይሻላል፣ ከፈጣሪ ደግሞ የተሻለውን ፈጣሪ ይሰጠኛል ከሚለው አንግል ትቼ አሁን ስለሱ ቶፒክም ዘግቼ ቅድም ስለ ሚስት ፋይል ዘግቼ የለ ይሄኛውንም ፋይል ዘግቼው ወደ መዝገብ ቤት መልሼዋለሁ። አሁን ምን አይነት ትንሽ መኪና አለች? አንድ ትንሽ መኪና አለች። ትንሽ ነች። ኤሌክትሪክ መኪና ነው የምጠቀመው። እሺ። ጀት ይኖረዋል እየተባለ ነው የሚወራው እና ጀት አለ ሆይ? አንድ ሰሞን እንደውም ወርቁ አይተነጋ ሄሊኮፕተር ጋር ግንኙነት ያለህ የሚመስል ፎቶ ተለቆ ነበር እና ስለዚህ ደግሞ እስኪ ንገረን። እኔ በፕራይቬት ጀት ብዙ ጊዜ እሄዳለሁ። መንሱር ባለ ፕራይቬት ጀት ሆኖ ሳይሆን፣ ነገር ግን በነገራችን ላይ ብዙ ኢትዮጵያውያን መረዳት ያለባቸው ኢትዮጵያ ውስጥ ያሉ ሬንጅ ሮቨር መኪና ከ40 እስከ 50 ሚሊዮን ብር ነው የሚሸጠው። ከዛ በታች ባነሰ ብር ግን ሄሊኮፕተር ገዝቶ ስራ ውስጥ መግባት ይቻላል። ግን እኛ ሀመር ሲባል በጣም ውድ፣ ሄሊኮፕተር ፕራይቬት ጀት ሲባል እጅግ በጣም ውድ አድርገን ስለምናስበው እና ውስን ሰዎች ብቻ የሚጠቀሙበት ይመስለናል። መንሱር የለውም። ግን በተደጋጋሚ ወደ ጅማም ወደ ተለያዩ ወደ አፋርም የተለያዩ ቦታዎች ለስራ ጉዳይ የመሄድ እድሉን ሲኖረኝ ባለሀብቶቹንም ስለማውቃቸው በዲስካውንት እና በተለያየ አይነት ኦፕሽን ቅድም እንዳልኩሽ ዛሬን መኖር ስለምፈልግ በሄሊኮፕተር እሄዳለሁ፣ ፈታ ብዬ እመጣለሁ። እዛም ሁኜ ብቻዬን ሁኜ ላይቭ አረጋለሁ። ሰዎች ያያሉ። አንዳንዱ ስፔሻል የሆነ ኔትወርክ ተሰጥቶት ነው እንጂ እንዴት ሆኖ አየር ላይ ላይቭ ሊገባ ይችላል እስከሚባል ደረጃ ይሄዳል። ያንም ማድረገው ነፍሴንም ለማስደሰትና ለስራም ጉዳይ ነው የሚሄድበት። ከዛ ከምንከፍለው ክፍያ የተሻለ ውጤት ሊያመጣልን እንደሚችል ካልኩሌት አድርገን ነው የምንጠቀምበት። እንደዛውም ደግሞ ሰዎች የተሻለ ጥሩ ህልም እንዲኖራቸው መኖር እንደሚቻል እንዲያዩ ለማድረግ ነው እንጂ እስከ 2024 እስከዚህ ሰዓት መንሱር ፕራይቬት ጀት የለውም። በቅርብ ጊዜ ግን ይኖረዋል። እንግዲህ ያው እስካሁን የተጫወትን ያለ ነው ከመንሱር ጋር ነው። መንሱር ጀማል እባላለሁ። እኔ በሶሻል ሚዲያ በቲክቶክ ነው ብዙ ሰዎች የሚያውቁኝ። ዛሬን በዓል ከመንሱር ጋር እያሳለፋችሁ ነው። ኢድ ሙባረክ። እናንተ ጋር እንዴት ነው? ሳምቡሳው እንዴት ነው? ኬኩ እንዴት ነው? እየተበላ የተጠጣ ነው? ፏበሉ። እናመሰግናለን። መልካም በዓል ይሁንልህ። ቴንክ ዩ። እንግዲህ ከትንሽ ነገር ተነስተህ
ከሹፍርና ተነስተህ አሁን ያለህበት ደረጃ ደርሰሃል። ለወጣቱ ምን መልእክት አስተላልፋለህ? ከመንሱር ተቦክሮ እንኳን ብትወስጂ 18 ኪሎ ሜትር በቾ ከመትባል ከተማ ወደ መቱ ቡና ፈረስ ላይ ጭኜ መቱ ሂጄ ሽጬ ከመቱ ደግሞ ጫው ገዝቼ አሞሌ ጫው የሚባል አለ በዛ ዘመን ኖርማል ጫው አለ ያንን ፈረስ ላይ ጭኜ ሰዎች አግዘውኝ ይጭናሉ። ከዛ በኋላ ግን ፀሐይ ውስጥ ከኋላ እየነዳው 18 ኪሎ ሜትር ደግሞ በቾ ተመልሼ በነጋታው ጠዋት ልክ 3 ሰዓት 4 ሰዓት ላይ ቁጭ ብዬ እስከ ማታ 12 ሰዓት ያ ፀሐይ አደገኛ ፀሐይ እየወጣብኝ በ15 ሳንቲም በ25 ሳንቲም በአንድ ብር ያንጨው እየቸረቸርኩ ነው ንግድ የጀመርኩት። በትንሽ ነው ጀምሬ የተሻለ ህይወት ፈጣሪ እየሰጠኝ ማለት ነውና ምንድነው አሁን ያለው ጀነሬሽን ይሄን ህይወት ይኖር ይያልኩ አይደለም ግን በትንሽ ሰርቶ መለወጥ እንደሚችል 360 ቀን አንድ አመት ጊዜውን ከሚያባክን 360ውን ቀን እንዴት አርጌ ስራ መስራት ይችላልው እንዴት አርጌ በትንሽ ገንዘብ መስራት ይችላልው ምናልባት እዚህኛው ሰፈር ስትኖሪ ያጥሩ በተሰብ ልጅ ልትሆኚ ስለምትቺ ወርዶ መስራት ሊከብድ ይችላል። አንድ ፌርማታና ሁለት ፌርማታ ሂዶ ግን በትንሽ ብር የሆነች ስራ ሰርቶ ተመልሶ ቤቱ መመለስ ይችላል። በተለይ ወጣቶች እናት አባት በህይወት ያለው ሰው ቤት ክራይ ለለበት ሰው የምግብ ለለበት ሰው ትምርት ጨርሶ ውጤት መጥቶለት ስራ ያላገኘ ሰው አሁን በዚህ ሰዓት የሆነ ነገር መያዝ ይችላል መስራት ይችላል መለወጥ ይችላል መሻሻል ይችላል። ኦፍ ኮርስ ኑሮ ተወዷል ምንም ጥያቄ የለውም። ቢሮክራሲው አናት ይበጥሳል ጥያቄ የለውም። ሙስኝነቱ አናት ይበጥሳል ጥያቄ የለውም። ነገር ግን በዚህም ሁሉ ትግል ውስጥ ተስፋ አለ። ለምን ብትይኝ እነዚህ ነገሮች ሰዓቱን ጠብቆ ስለሚስተካከሉ እኔና አንቺ ግን ግዛችንን ማባከን የለብንም። በትንሽ ሰርተን መለወጥ የምንችልበትን ነገር ራሳችንን መፍጠር አለብን። አለበለዚያ በተመረከው ኦር ደሞ ማስተርስ ይዞ የማስተርስ ስራ ካላገኘ ራሱን ዝቅ አድርጎ የዲፕሎም ስራ መስራት ከቻለ ቮለንተር መስራት ከቻለ ያ ሰው በእርግጠኝነት የተሻለ ህይወት ሊኖር ይችላልና በጣም የብዙ ከእናንተ በላይ ያለውን ሰው ሳይሆን ማየት ያለበት ሰው ታች ያለውን አይቶ ወደ ላይ መሄድ እንደሚችል ካመነ በእርግጠኝነት መለወጥ ይችላልና አሁን ያሉ ወጣቶች ይሄንን ሞር ፕራክቲስ ቢያደርጉት ልምምድ አድርገውት ወደ ስራ ቢገቡበት በጣም ብዙ ሰዎች በእንደዚህ አይነት ሁኔታ ላይ ሰሞኑን ራሱ ቪዲዮም ያያየን ነበር ቲክቶክ ላይም ፌስቡክ ላይም የተለቀቀ ነበርና እውነቴን ነው መነግራችሁ በህይወት ካለ በህይወት ካለሽ ተስፋለሽ። ሰው መኖር ከቻለ ዛሬን ማደር ከቻለ ነገ ሌላ ህይወት ነው። ነገ የሚፈጠር ነገር ሌላ ዓለም ነው። ለምሳሌ ነገ ሎተሪ ቢወጣልህ ዛሬን ካልተዘጋጀህበት ነገ ትጨርሰዋለህ ብሩ። ግን ምን አይነት ስራ ነው የምሰራው? ዘንድሮ በዚህ ሁኔታ ያሳለፍኩ ነው። ለሚቀጥለው አመት ግን ይሄንን ጎል አስቀምጠህ እቅድ አስቀምጠህ ያቺን ነገር ጽፈህ ግድግዳ ላይ ብትለጥፍ ሁሌ ጧት ጧት አልጋጋ አስቀምጠህ ብታያት ትረስት ሚ ነገሮች ሁሉ ይስተካከላሉና ብዙ ጊዜ በህይወት በመንኖርበት ሰዓት ተስፋ መቁረጥን ህይወትን አሳልፎ የሚሰጥ ነገሮች ውስጥ ሳንገባ መስራት መለወጥ መሻሻል ይቻላል። ይሄ ዝም ብሎ ስብከት አይደለም እየነገርኳችሁ ያለሁት የምናየው ነገር ነው። ዛሬን ስትኖር ነው ነገን ማየት የምትችለውና ተስፋችንን መቁረጥ የለብንም። የሚሻሻሉ የሚለወጡ የሚስተካከሉ በጣም ብዙ ነገሮች አሉ። በዛ መስተካከል ውስጥ ግን ለውጥም ስላለ በዛ ራሳችሁን አብግሬድ እንድታደርጉ መልእክቴን አስተላልፋለሁ። ፊልም ሰርተህ ታውቃለህ? የሆነ ብሽ የምትል ፊልም ነገር የሚሰራበት አካባቢ ላይ አይቼዋለሁኝ። እና ምን ነበር ያ ነገር? ተው ተው ይደውቁ ተበብ ጠራኝና ነው ለምሳሌ ተበብ ጠርቶኝ ሳይሆን እነሱን ለመናገር ከአንድም ሁለት ፊልም ፕሮዲውስ አድርጌያለሁ። ይዛሬ 7 8 አመት የፊልሙን ኢንዱስትሪ ለማሳደግና የፊልሙ ኢንዱስትሪ ውስጥ የራሴንም አሻራ ለመጣል የሴቶች ጉዳይ ባለቁልፋ የሚሉ ከአንድም ሁለት ፊልሞችን ፕሮዲውስ አድርጌ በራሴ ገንዘብ ኢንቨስት አድርጌ ትንሽ ቦታ ላይ ግን ራሴ ይታይ ነበር። ከዛ በኋላ ግን ያው ያኔ የነበረው ነገር ከሳንሱር ጋር ተገናኝቶ እንደገና ሲኒማ ቤቶቹም አዲስ ነበሩ። የራሳቸውን ሰው የራሳቸውን ስራ ብቻ ላይ ትኩረት አድርገው ስለነበረ ውጤታማ አልነበርኩም። ከዛ በኋላ ያው አቆምኩት እንጂ የፊልም እንትን ብዙም ውስጥ ያለ ይሄ አርቱ ውስጥ ያለ ትምህርት ቤት ይያለው አገር ቤት ይያለው ጠዋት ጠዋት ዜና አነብ ነበርና አርት በጣም ደስ ይለኛል። ኢንተርቴይንመንት ደስ ይለኛል። ለምን አርት ማለት መልካም ነገርን የምትናገሪበት
መንግስት ሲያጠፋ የምትነቅፊበት ሲያለማ ደግሞ የምትሳመሰግኝበት መንገድ ስለሆነ አርት በጣም ባህር ነው ሰፊ ነውና ከዛ ውስጥ እንግዲህ አክቲንግ ስራ እንኳን የተወሰነ ጊዜ ተሳትፍ ያለው ከዛ በተረፈ ግን ብዙም አሁን ትኩረት አድርጌ ያለሁት ያው የራሴ ነገር ላይ ነው ማለት ነው። ወደፊት ምን እንጠብቅ? ወደፊት በአርት በተመለከተ ሁሌ ነው የምናገረው የፍቅር ሳይሆን የደሃ ልጅ ሆኖ አንዱ ሀብታም አፍቀው ምናምን ሳይሆን ታሪካዊ ነገሮችን ጀግኖቻችንን ጎጃም የራሱ ጀግና አለው ኦሮሚያ የራሱ ጀግና አለው ብሔር ብሔረሰብ የራሱ ጀግኖች አሉት እያንዳንዱ ክልል የራሱ ጀግና አለውና የነዛን ጀግና ታሪክ ለትውልድ የሚያስተላልፍ አሁን ለምሳሌ ስለ ጀግንነት አሁን ያለውን ጄነሬሽን በተጠይቂ ብዙም አያውቅም። ስለዚህ ኢትዮጵያ ውስጥ ብዙ ጀግኖች እንደነበሩ እቺን ሀገር ያቆዩልን ጀግኖች እንዳሉ የሚዘክር የሚያስተምር እውነተኛ ታሪክ ካለ እሱ ላይ ስፖንሰር ለማድረግም አብሬ ለመስራትም ዝግጅት አለኝ። ጥሩን እያስተላለፍክ ነው። በጣም አመሰግናለሁ እንግዲህ የኛ ቲቪ ዛሬ እዚህ ድረስ መጣችሁ ኢንተርቪው ስላደረጋችሁኝ በእውነት በጣም አመሰግናለሁ። የእምነትን እኩልነት ማሳያ መንገድ ስለሆነ ይሄ ነገር ቴንክ ዩ ሶ ማች። ለሚቀጥለውም አመት ደግሞ አድርሶን እንደዚሁ እድሜ ኑሮን በተሻለ በሚያምር ከዚህ በተሻለ በሚያምር ቤት ከዚህ በተሻለ በሚያምር ምግብ ከዚህ በተሻለ ኢነርጂ ከዚህ በተሻለ ፖዚቲቭ መልካምነት ደግሞ ፈጣሪ ያገናኘን። በጣም ጥሩ ጊዜ ነው ያሳለፍነው። በዓሉ በዓል እንዲመስል የእናንተ መምጣት የእናንተ መጥቶ ከኔ ጋር መጋበዝ በጣም ትልቅ ነገር ነው የፈጠረልኝ። እስካሁን ድረስ በደረቁ ነው ያወራን ያለ ነው። አንቺም ነይ የካሜራ ሰዎችም ይምጡና ወደ ምግባችን እንውረድ። እንግዲህ እጅግ በጣም እናመሰግናለን። ቀሪው በዓል የሰላም የደስታ የጤና ይሁንልህ። የአመት ሰው ይበለን። እንግዲህ ለሚቀጥለው አመትም ፈጣሪ እድሜና ጤና ሰጥቶን እንዲሁ ተሰብስበን እንዳልከው ተገናኝተን ድጋሚ የምንጨዋወትበት ባለቤትህን የምንተዋወቅበት ጊዜ ይሁንልን። ለሀገራችን ሰላም ያደርግልን። ሰላም ይበልጣልና ሰላም ያደርግልን። በመላው ዓለም የምትገኙ በየቤታችሁ ያላችሁ ይህን ፕሮግራም የምትከታተሉ በሙሉ በዓሉ የሰላም የደስታ የጤና የአንድነት የአብሮነት የመተሳሰብ የደስታ ይሁንላችሁ እያልን ዛሬ ከመንሱር ጀማል ጋር ያደረግነው ቆይታ በዚሁ ተቋጭቷል። አብራችሁን ስለነበራችሁ ቴንክ ዩ ሶ ማች። እናመሰግናለን።